ለውጥና መሻሻል የሌለው ህይወት ከመሬት በታች ካረፉ ሰዎች በምንም አይለየንም። ሙት ብቻ እኮ ነው የማይለወጠው። እየተነፈስክ ከሆነ ኑሮ ላይ ብዙ ነገር መቀየርና ተአምር ሰርተ ማለፍ አለብህ። ለትልቅ ዓላማ ተፈጥረ ትንሽ ህይወት መኖር ላንተ አይመጥንም። እድለኛ ካልሆንኩ አያልፍልኝም ማለቱን አቁም። ለውጥ መጀመር የሚፈልግ ሁሉ ለራሱ ህይወት ኃላፊነቱን ይውሰድ። ሰበበኛውን ቅበረው። ከተለወጥኩ በራሴ ጥንካሬ ነው፣ ቆሜ ከቀረው በራሴ ጥፋት ነው በልና መቀየር የምትችላቸው ነገሮች ላይ ብቻ ትኩረትህንና ጉልበትህን አሳርፍ። ወዳጄ አንተ ብቻ ቆርጠህ ወደ ተግባር ግባ እንጂ የማይቀየር ነገር የለም። ለውጥ የምትፈልግ ከሆነ ምቾት ከሚነሳህ ከማትፈልገው ነገር ጋር መጋፈጥ ተለማመድ። ምቾት ውስጥ ሆነ ለውጥ የለማ። አንተን የሚያሳድጉ ነገሮች ያሉት ከምቾት ጀርባ ነው። በጠዋት መነሳት ራስን ማስጨነቅ ነው። ከሚጠበቅብህ በላይ መስራት ራስን ማስጨነቅ ነው። ፊልሙን ዘግተህ ስልኩን አጥፍተህ ማንበብ ራስን ማስጨነቅ ነው። ግን ለውጥና እድገት ያለው እየመረረህ እንኳን ጨክነህ በምታደርጋቸው ነገሮች ውስጥ ነው። እድገት የምትፈልግ ከሆነ መጨከን አለብህ። ቶሎ ተለውጬ ቶሎ አስገርማቸዋለሁ አትበል። ቶሎ የተገነባ ነገር ቶሎ ይፈርሳል። ታላቅ ማንነት እንዲኖር ከፈለግ ቁልፉ የማይቋረጥ በጊዜ ሂደት የሚጨምር እድገት። በአጭር ጊዜ ሚሊዮነር መሆን አትፈልግ። ሚሊዮነርነት ከገንዘቡ በላይ ሚሊዮን ብሩ እንዴት እንደሚመጣ ማወቅ ነው እንጂማ ሎተሪ የደረሳቸው ሰዎች ሚሊዮን ካፈሱ በኋላ በ5 ዓመት ውስጥ ወደ ነበሩበት የገንዘብ ችግር አይመለሱም ነበር። እውነተኛ ለውጥ ማለት ከህይወት እየተማርክ ራስህን በእውቀት በልምድ እያሳደግ ከፍ ማለት ነው። አስገራሚ ለውጥ ሂደት ይጠይቃል ወዳጄ። ቶሎ እቀየራለሁ፣ በፍጥነት ሁሉን አሳካለሁ የሚለውን ሐሳብ ከአይምሮህ አውጣው። አትርሳ፣ አሁን አጎንብሰህ ስትለፋ ስትጥር ማንም ላያይህ ይችላል። እውነተኛ ለውጥ ጊዜ ይጠይቃል፣ ብርታት ይጠይቃል፣ ትዕግስት ይጠይቃል፣ ጽናት ይጠይቃል። ማንም ባላየህ ጊዜ ከጠነከርክ ሁሉም እያየ ትሸለማለህ። የማይቆም ጥረትህን ቀጥል ወዳጄ።